እንደምታውቁት የዳባት ከተማ የላይብራሪ የማሰሪያ ገንዘብ ማሰባሰቢያ ፕሮግራም ነው። ይሄ ፕሮግራም በሁሉም የአሜሪካ ከተሞች ማለት በሚቻል ደረጃ እዛ አካባቢ ተወለዱ እንዲሁም ደግሞ የተለያየ አካባቢ የሚኖሩ ኢትዮጵያ ውስጥ የሚኖሩ ሰዎች ይሄንን ነገር ሲደግፉት ቆይተዋል። በዚህ ድጋፍ ምክንያት በከተማ የሚገኘው የቴክኒክ ሙያ ትምህርት ቤት የተሰራው በህዝብ መዋጮ ነው፣ ውጭም ውስጥም ባለ ማለት ነው። በአሁኑ ሰዓት ደግሞ ላይብራሪውን ማሰራት ግድ ስለሆነ ህዝቡ ይሄንን ጨርሰዋልን ብሎ ጀመረው። እኛም ደግሞ እናግዛለን ብለን በተለያዩ አሜሪካ የሚገኝ እዛው አካባቢ የተወለደ እንዲሁም ደግሞ ማንኛውም ኢትዮጵያዊ ተረባርቦ እየሰራ ነው የሚገኘው። ዛሬ እዚህ ውስጥ አዳራሽ ውስጥ ያላችሁ ሰዎች በጣም ደስ የሚል ዳይቨርሲቲ ነው ያላችሁ። በጣም አመሰግናለሁ። እስቲ ለራሳችሁ አንድ ሞቅ ያለ ጭብጨባ። ይሄንን ፕሮግራም እዚህ ከተማ ድረስ መጥቼ ሳልገኝ አልሄድም ብሎ ያለውን ቀጠሮ አፍርሶ አዲስ ትኬት ቆርጦ እዚህ ድረስ የቀረውና በመካከላችን የሚገኘው አርበኛው ታዋቂው ውድ አርቲስታችን ኦፍ ኮርስ ፋሲል ደሞዝ ተገኝቷል። ሞቀርጋችሁ ተቀበላችሁታል። ሲያትል ለሶስተኛ ጊዜ ማረሱ ነው ፋሲል እና በጣም ደስ ይላል። እግዚአብሔር ያክብርልን ፋሲል። ይህንን ኮሚቴ በመምራት በዋነኝነት ሁሉም ኢትዮጵያዊ ቢሰማራ አቶ ወንዳቸው እና እንዲሁም ደግሞ ወንድሜ አቶ መላኩ እኩል ለፍተዋል። በዚህ ጉዳይ ላይ ምስጋና ይገባቸዋል። ካሁን በፊትም እንደዚሁ ለትምህርት ቤት ፕሮግራም ብዙ መስዋዕትነት ከፍለዋል። ወንዳቸው ካሁን በፊት የሚሰራው የሚያኮራ ስራ ነው። አሁንም እንደዚሁ ደስ የሚል ነው። ወደ ኋላ ያቆየዋቸው አባቴ ነው። በጣም ታድለን ሁላችንም ነው፣ የሁላችንም አባት ናቸው። አባ ዮሐንስ አያሌው የኔም የናንተም አባት ናቸው። እዛው ዳባት ከተማ ኗሪ ናቸው። በአጋጣሚው ነው እድለኛ ሆነን ይህን ፕሮግራም ስናደርግ እዚህ ከተማ ስለተገኙ ልዩ ስሜት ነው የተሰማኝና አባ በጣም ደስ ብሎናል። እግዚአብሔር ያክብርልን። ታላቅ ዕድሜ ከጤና ጋር ይስጥልን እና ይህን ፕሮግራም በምስጋና ለመጡ ሰዎች አመስግነው እንዲከፍቱልን ነው እዚህ ድረስ ያስለፋነው። ወደ መድረኩ ግን ወደዚህ ጉዳይ የመጡት በራሳቸው ነው። አባ ልጆቼ ውሰዱኝ እዚህን ሰምቼ አልቀረም ዛሬ ምንም ቢመሽም ብለው ነው የመጡትና እግዚአብሔር ያክብርልን አባ። አሁን ቀደም ያልተገናኘነ ምናልባት ሰላም ያልተባባል እንዳላችሁ እንኳን ለመገናኘት አበቃ። እንደምን ዋላችሁ፣ እንደምን ሰነበታችሁ። የጀመራችሁት ዓላማ ጥሩ ነው። በጣም ደስ የሚል ዓላማ ነው። አሁን ቀደም በትብብር የተሰራ መሆኑን ያነ ትምህርት ቤት እናውቀዋለን። አሁን የጀመራችሁት ደግሞ ከዛም ህዝቡ ሀቁን በበላይ ሆኖ ይፍጨረጨራል አለ ረዳት የሌለው በመሆኑ እናንተ እንረዳለን ብላችሁ አስባችሁ መነሳታችሁን በጣም አመሰግነዋለሁ። አሁንም ቢሆን ወደፊት ሀገራችሁን ጨማምሮ ደጋግሞ እንዲያድግ ለማድረግ ልባችሁን አሁን ቀደም ልበ ብርሃን ናችሁ፣ አሁንም ልባችሁን ብሩህ ያደርገው። እግዚአብሔር ሙሉ ጤና ይስጣችሁ፣ እድሜያችሁን ረጅም እንጀራችሁን ብዙ ያድርገው። የወለዳችሁትን ይባርክላችሁ፣ የሰራችሁትን ያበርክትላችሁ። እግዚአብሔር አውራ የሰው አውራ የኢትዮጵያን አውራ የሰው አውራ ያድርጋችሁ። እግዚአብሔር እናንተ ከዚህ ሁናችሁ የምታስቡ ከዛ ያለነውስ የእናንተን እኩሌታ ያህል መቼ አስበንለታል? ብናወጣ የደብተር መግዣ ያህል ማናወጣ በብዛት እንደበሰው ብዛት መቼም ተጠራቀም ትሆናለሽ እንጂ እናንተ የምታወጡት ግን ከፍተኛ ነገር ነው እና እግዚአብሔር አሁንም ቢሆን ጨምሮ ከፍ ያደርጋችሁ። እችን ሀገር
የፈራ የሚሸሸግባት የሰራ የሚኖርባት የሚያበረክትባት ነፃነት ልትጎናጸፉባት አገር ናትና አገሪቱን ምችና አሜሪካ መንግስቷን ህዝቧንም መሬቷ እግዚአብሔር ይባርክልን ያለምልምልን እግዚአብሔር ክፉ ያገኛ መሬት የጥላዋን ተጣለና ያሪያ ሰንበታችሁ ልጅ ምትተኩ ያርጋችሁ አገራችሁን ገብታችሁ እንቅፋቱን ደንጃውን ሾሁን ለቅማችሁ አጥርታችሁ ምታዋት ያደርጋችሁ እግዚአብሔር ያጥራት ሾሃን ይልቀመና እናንተንም የሰንበታችሁ ልጅ ተባረኩ እግዚአብሔር ይስጥልን